ያገኘለው ወይም ባለጋራ ፊት ለፊት የሚቆም ግጥሚያ ከሱ ጋራ ግጥሚያ ከሱ ጋራ ባዛ መካከል ሊፈርድ ይመለሳል ብንወድ ባንወድም ኢየሱስ ይመጣል ኢየሱስ ይመጣል መስላል ምችል ሰስኪ የሚመጣ የሚከብር የሚ የሚመጣ የሚከብር ቤን በልበልበልበል ተቀናቃኝለው ወይም ባለጋራ ፊት ለፊት የሚቆም ግጥሚያ ከሱ ጋራ ግጥሚያ ከሱ ጋራ ባዛ መካከል ሊፈርድ ይመለሳል ብንወድ ባንወድም ኢየሱስ ይመጣል ኢየሱስ መስላል የሚችል ሰው የት አለ የሚመጣ የሚከብር ይውጣ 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 ሃሌሉያ ኢየሱስ ጌታ ነው ከመድራችን ላይ መርገምን የምንሰብርበት ሰዓት ነው አሜን ነው እንደዚህ ነው ምንለው ይውጣ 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 የአጋንንት አሰራር የጠላት አሰራር ከኢትዮጵያ ምድር ይውጣ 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 በጌታ በኢየሱስም ይውጣ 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 እየተለቀመ ይውጣ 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 በጌታ በኢየሱስም ምድራችንን ለቆ ይውጣ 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 ኢየሱስ ጌታ ነው ሃሌሉያ ሊስን ዴቬሌ ከቺና ማሳ ይውጣ አሜን ነው አድምጡኝ ግዴለም አድምጡኝ ስለ ገምቦ አንዘምርም ከዚህ በኋላ ሊስን ሰይጣን ሲወጣ የማመንፈስ ነው የሚመጣው ይምጣ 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 የአባቴ መንፈስ ይምጣ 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 ወደ ኢትዮጵያ ምድር ወደ አዋሳ ምድር ወደ ተማሪዎች ወደ ቸርች መሪዎች ወደ ባለ ስልጣናት ይምጣ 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 ጩኸት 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 አጥሩን ይዞ መዝገቡን ይዞ መጥቷል ማቱናማስ ሽፈራው ሽፈራው ነው ስሙ ማታሳ ይዟል ንግድ ፍቃድ ነገሩን ጠቅላላ ይዟል አዎ ይዘመታል አይደል አዎ ማን ነው ስሙ ሽፈራው ነው ወይ ጉድ ሃሌሉያ የሞተው ነገር ኦሆ የተቀበረው ኦሆ ህይወት አገኘ ኦሆ አንተ ስትነካው ኦሆ የሞተው ነገር ኦሆ የተቀበረው ኦሆ ህይወት አገኘ ኦሆ አንተ ስትጠራው ኦሆ Hallelujah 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 Bemen versu siwo Ye askuti ake Yoje la yata ho Felike felike የፊቱን ፈገግታ መልኩ ሲያሳየኝ እንኳን ጠይቀ ራሴን ሳትኩኝ ልካ ያስሰር ችግር መከራ ስም ብሎ መኖር ከኢየሱስ ጋር ልካ ያስሰር ችግር ጥያቄ መኖሩን ሳስበው ጌታ ነው
Alleluia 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 ያንተ መስገባው መጥቷል ከሰ አሜን አሜን እሱ በስሙ እንዲጠራ እየጮኸ ነበር ማተላባ በስሜ ጥራጭ ያለ ነበር አይደለ አሁን የኔ ነው አሁን የኔ ተራ ነው መስገቡን እጄ የኔ ተራ ነው ብዬ ነው ተቀመጥኩት ስለዚህ አዎ ተረኛ ነው መስገቡን አብቀኝ ትንሽ ደቂቃ እሺ ያቆምኩት መስገቡ ላይ ተከከለኝ በስም ተጠርቶ መስገብ ነው የሚሰጥ አሁን ለሽፈራው መስገብ ሊሰጣው አሜን ላንተ ምን ያርገው ባይዘ ወይ ስም እስኪ ጠራ ብቻ አጠብቅ መስገቡን በኢየሱስ ቡሳደው አሜን yes ስማ መጽሐፍ ምን እንደሚል አንብብልኝ እያንዳንዳችን ዓለም ሳይፈጠር በፊት ለእያንዳንዳችን እድል ፋንታችን ተጽፏል ስኬታችን ስራችን ብልጽግናችን ከፍታችን ሁሉ ተጽፏል መቼስ የኛ ሀገር ህዝብ ብልጽግና ስትሉ አይወድም ምን ማለት ነው ይላል አንዳንዱ ከናንተ በስተቀር እና እኔ ለድህነት ላወራ አልመጣውኝ ስለ ዓለም ሳካት ለማውራት አልመጣውኝ ኢየሱስን የሚያክል ጌታ ይዤ ስማኝ ለእያንዳንዳችን በስማችን ተጻፈልናል ምን መዝገብ አለን መዝሙር 138 ላይ እንዲላል ስለ ሁሉ ነገራችን ሲናገር ዳዊት ሲናገር እኔ በስውር በተሰራው ጊዜ አካሌም በምድር ታች በተሰራ ጊዜ አጥንቶቼ ካንተ አልተዘወሩ ያልተሰራ አካላቴን አይኖቼ አዩኝ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖሩ በመጻፍ ተጻፈ አሜን ማይ ጋድ ማይ ጋድ አካሌ ካንተ አልተዘወረም አጥንቶቼ በእናቴ ወር ሲገጣጠሙ ቁመቴ ከለሬ ካንተ አልተዘወረም ያልተሰራ አካላቴን ገና ሳይሰራ በፊት አይኖቼ አዩኝ የተፈጠሩ ቀኖቼ ሁሉ አንድስ እንኳን ሳይኖሩ በፊት ባንተ መጻፍ ምን ብሏል ተጽፏል ይላል ያንዳንዳችን ነገር ዓለም ሳይፈጠር በፊት ተጽፏል ስለ ስራችን ስለ ስኬታችን አለመገናኘታችን ነው ከድል ፋንታችን ጋር ከተጻፈልን ጋር አለመገናኘታችን ነው ብዙ ነገር በጣም ተቸግራል እነት ነው ሰልፍ ብቻ ነው እነት ነው ሁሉ ነገር ተዘጋግቷል አዎ ማቲር ሮኮቲና ማሳካቱና ማዮቲ ላባጁን በዛር ውስጥ ያለ መንፈስ ያለ ሽፈራው ይሁን በደንብ ስማኝ ማቲና ቱላቱ ሙላቱ ሚላል አባቴ ነው ማቱራካቲና ማስ yes አካራካቲና ማቱና ማስ በሰሩ ሲሰራ የነበረ መንፈስ አለ ብዙዎችን የመጣ ብዙዎችን ነገር የመጣ መንፈስ ነው ያንተንም ነገር አንድ እጅ እንደዚህ አንድ ሚያስጠላ እጅ ነገርህን ይዞት ነው ማየው እኔ አላውቅም የሰማይ አምላክ እግዚአብሔር እንደዚህ ለኛል አስተፋላለሁ አሜን አሁን በሽማግሌ ያለውንም በነገር አልሆነም በእና አልሆነም አው አይደለ አው ሁሉ ነገር አልሆነም ነገር ግን የሰማይ አምላክ እግዚአብሔር እኔ አስተፋላለሁ ልጅ አሜን የእግዚአብሔር ሰው 3 አመት 4 አመት የቡና መፈልፈያ በማህበር ሰርተን ማለት 3 አመት ሙሉ ለፍቼ የሻይ እንኳን አልሰጠኝም ጓደኛዬ የሚገርም ነው ይሁን ከዛም ውጪ የታሰብ ገንዘብ ያለሁኝ እነት ነው ታይዞ ያለሁኝ ሰይጣን የሚፈልገው በደውስ ሊሳፍቅ ነው የሚፈልገው ነገርን ተክላላ ማለት ነው የሰማይ አምላክ እግዚአብሔር መንፈስ አሁን ከፊት ወጥቶ ያለው አንድ ትልቅ ሰው ከፊት ሲራመድ ያለው እግዚአብሔር ጉዳይን ነገርን የሚያስፈጽም አሜን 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 በከስ አልሆነም በምን አልሆነም አው ነገር ግን ማለት ነው የሰማይ አምላክ እግዚአብሔር መፈስ እንደዚህ ይሉ በደንብ ስማይ መጣ ተመሰክራለ የሰማይ አምላክ እግዚአብሔር ያስተፋልሃል አሜን በባቢሎን ውስጥ ቤልን እቀጣለሁ የዋጠውን አስተፋለ ተፋዋል አራና ማቴና ሰካ ጋልስቲ ባክ ሰበርኩት በለስቲ ሰበርኩት አላና ባጋና ማሳ እግሮቹ ላይ ሰንሰለት ያለው ሰንሰለት ሲበጠስ አሜን ሲበጠስ ያለው አሜን ያው ያን ብቻ አይደለም በቤትህ ራሱ ቤትን ቢበጠብጥ መንፈስ አለ እነት ነው በቃ አያለሁ ጭቅጭቅ ምናምን አያለሁኝ ጥል አያለሁኝ የሰማይ አምላክ እግዚአብሔር መንፈሱ መጥቻው አለ አሜን ሰላምን ባንተ ያድርክ ያለው ይላል አሜን የሰማይ አምላክ እግዚአብሔር የታዘብን ሁሉ አስለቅቃለ ይላል አሜን እኔ አላቅም መሬት ሁሉ ሲሰጥ ያለው አሜን አራካና ማቲ እነት ነው
የእግዚአብሔር ሰው ሻሸመኔ ሁለት ቤት ነበረኝ። ሁለቱንም በዳምክና ሸጥኩኝ። አሁን ተመልሼ ወንድሜ አበራም ይባል ዛጋ ያቀኛል 72 ኪሎ ሜትር 200 ብር ከፍዬ ማለት መኪና አይወጣውም። በዛት ክረምት ስለሆነ መኪና ስለሚጎተት ይሄን ፕሮግራም እካፈላለሁ ብዬ 400 ምናምን ኪሎ ሜትር በዚህ ሲዳማ በዚህ በታች ጉጂ በዚህ ባሌ ከዛ ማከለ ነው መጣውት። የት ነው አንተ ምትኖረው? እኔ ወርቃነን ሰቦ ይባል በመራብ አርሲ ዞን ውስጥ እዛ ነው ምኖረው። ይውላችሁ ስንት ነገር አቋርጦ እንደመጣ ካሩክ ቢመጣም ከፊት ነው ግን የተቀመጠው ተሳይል ካሩክ ቢመጣም ብሉሲ ከፊት ነው የተቀመጠው ብሉሲ ነገርን ወደፊት አርጎታል። አሜን። እሺ እግዚአብሔር ሰው ምንድን ነው የታቃለ የሆነ አንድ ካርድ መታወቂያ የሚመስል ነገር ሲሰጥ አያለሁ። አሜን። ሉና ዲንተሲካ አልቲና ማቱ አከረካቲና ማቱ ለባጀናማስ አሁንም ያው እየተለካ ያለው መሬት ሲሰጥ ያለው። አሜን። የሰማይ አምላክ እግዚአብሔር ሲሰጥ ያለው። አሜን። ክብር ለእግዚአብሔር ይሁን። አሜን። እግዚአብሔር አንቱ ምትባል ባለጸጋ ነው የሚያደርግህ። አሜን። ይኸውልህ እርሻ ውስጥ ገብተህ ነው የምመለከተው። ይኸውልህ በደንብ ስማኝ ማለት ነው እግዚአብሔር በብዙ ነገር ይባርካል። አሜን። እንደዚህ ይላል እኔ ለአንተ ታማኝ እንደሆኑ አንተ ለኔ ታማኝ ሁን ይልሃል። እሺ እሺ ጨረሰን። እስቲ መጽሐፍ አለኝ በሉ። እስቲ መጽሐፍ አለኝ። አላለቀም። መዝገብሽ ተከፍቷል። አሜን። ተከፍቷል። አሜን። ለኤልሳቤጥ ተነሺ። ኖ ቶራ ካዲና ማስ ናይሩጪ ዳይ ወረሲ በመንፈሱ ስቦ የያዝኩት ጥያቄ እጄ ላይ አጣሁት። ፈልጌ ፈልጌ የፊቱን ፈገግታ መልኩ ሲያሳየኝ እኳ ልጠይቅ ራሴ ሳትኩኝ በቃ ያስፈሳል ችግር ጌታ ጠገኒ በቃ ያስፈሳል ችግር መኖሮ ሳስብ ጌታ ጠገቢ ሃሌሉያ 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 ሁሉ ነገርሽ ግራ ተጋብቷል። እውነት ነው። ምስቅልቅልቅልቅል ይልብሻል። ህይወትሽ ከተወሰነ በኋላ ምስቅልቅልቅልቅል ያለ ነው። እውነት ነው። የሰማይ አምላክ የእግዚአብሔር መንፈስ ምን እንደማይጠቀለሽ ዳኛ ተቀምጦ ዳኛ መዶሻ ይዞ ያለውኝ አሜን ትም ሲያደርጋለሁ አሜን። ፍርድ ነው ላንቺ የሚገባሽ አሜን አሜን። ፍርድ ነው የሚገባሽ አሜን። እፈርድልሻለሁ ይልሻል አሜን። እጇን ጎትቶ ከጉድጓድ ከሚመስል ነገር ሲያወጣ ያታል አሜን። ማይካቲን ታሰጡ ኢየሱስ በፊት ይሄዳለሁ ተራራውን ትክክል አድርጋለሁ። የናሱን ደጆች እሰባብራለሁ። የብረቱን ሞርወሪያ የብረቱን ሞርወሪያ የብረቱን ሞርወሪያ የብረቱን ሞርወሪያ ሄቲና ማሳካማቲና ማስ ገመር ሲበጣ ሲበጣጣስ ካበራ ላይ ያለው ኢየሱስ ጌታ ነው። ሲሰባብረው ያየው ነኝ። ክብር ለእግዚአብሔር ይሁን። እግዚአብሔር እየሰበረ ከሰባት ሰዎች እየሰበረ ያለው ከሰባት ሰዎች እየሰበረ ያለው ክብር ለእግዚአብሔር ይሁን። ተበጣጠሰ በሉስቲ ተበጣጠሰ በሉስቲ ያቲና ማቱና ማጋራቲና ማሶ ማሊ ለዱአቲያኒሲያቶ ተናገረኝ ጌታ ሆይ ያልሽ ነው። ለምን አትናገረኝም ያልሽ ነው። በስሜ ይጥራኝ ይያልኩ ነበር እሱ ሲናገር ማለት ነው። እሺ እና በስሜ ይጥራ ይያልኩ ነው። ዛሬ የተሰበከውን ስብከት ራሱ ጠዋት ከዛሬ 10 አመት በፊት ጌታ የተናገረኝ ነውና አሰብኩት ቃሉን ማለት ነው። ኢሳይያስ 45 ስትል ለሷ ዋው አልኩኝ። ጠዋት ያሰብኩት የነበረው ቃል ስለነበረ ማለት መዝገብ ስትል በመንፈሴ ያየው ነበር።
ኢየሱስ ጌታ ነው። አይ ደስ ይላል ማካጭ። እኔ በቃ አቀባበል ያውልሽ መደለቬንት ልክ ለሷ አይ እንደነበረ ገነት ጋር አይ እንደነበረ ነጭ ስልክ አሁን ማንቺ ጋር ሲመጣ ማዳን ተራባ ጋር እዲ አይና የምስራች ይለኛል። አሜን። የምስራች ይለኛል። አሜን። የምስራች ይለኛል። አሜን። በቃ ከዚህ በኋላ ምጮህበት ግዜ አመጣልሻል። ለክሱት አመጣልሻል። አሜን። አንቺ ይልሻል። በአንድ እጅሽ ጋሻ በአንድ እጅሽ ሰይፍ ተሰጥቶሻል። አሜን። ገና ታገለግኛለሽ። አሜን። እግዚአብሔር እንደምታገለግይ ሁሉ ተናግሮሻል። አሜን። ማቱረካቴና ማስተካከለ ማትረካንታ ሳባ ኮላቴንታ ናማ ወይነብያት ተፈሶ ዳንቺ ሲመጣ ያለው ኦያ ታናማ ሶካቲና ማካቲ ተናገሩ ይበለሳ ተናገሩ ተናገሩ ታይዲና ማግለደነ መንታራላባያ ረበበበበበበስ ኮንቶራላባባያ ወክራባባባባ ሆነ ጣብቆ ታላባ ዲናማስ አይ ካማ ጆነቦ ረበበበበበ ታዮስ አንተ ጠርቶ ማናፈረ ተማምኖ ብማንከሰረ የተዘጋ ትከብታለ የታሰረ ትፈታለ የታመመውን የሞተውን ታስነሳለ ሥልጣን ያንተ የኔ ጌታ ሥልጣን ያንተ ሥልጣን ያንተ ጌታዬ ሥልጣን ያንተ ስልጣን ያንተ የኔ ጌታ ስልጣን ያንተ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ አንተን ጠርቶ ማናፈረ ተማምኖብ ማንከሰረ አንተን ብሎ ማናፈረ ተማምኖብ ማንከሰረ ኢየሱስ ብሎ ተማምኖብ የተዘጋ ትከፍታለ የታሰረን ትፈታለ የታመነን ታድናለ የሞተውን ታስነሳለ ሥልጣን ያንተ የኔ ጌታ ሥልጣን ያንተ ሥልጣን ያንተ ጌታ ሥልጣን ያንተ ሥልጣን ያንተ የኔ ጌታ ሥልጣን ያንተ ሥልጣን ያንተ ጌታዬ ሆይ ሥልጣን ያንተ ስልጣን ያንተ የኔ ጌታ ስልጣን ያንተ ስልጣን ያንተ ጌታዬ ሆይ ስልጣን ያንተ ውሃው አንዳይ ህይወቴን አጣፍተ ይሄ ነው ማይባል ልዩ ጣም ሰተ ልዩ ጣም ሰተ መኖር አስመኘኝ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለ ኢየሱስ ስላለ ያው እኔ ምን አየው መሰላችሁ ብድግ አድርጌ እንደገና ከመቀመጫው አስነሳኋት አንድ የሚያምር ሪንግ ቀለበት መጥቶ ጣቷ ላይ ሲገባ አየው አርለ አላገባሽ ማርለ ያ ሲገባይ አሜን አሜን ስስከታን እሚገርም የሚያሳርፍ ትዳራዩ አሜን አሜን እኔ ዛሬ ነው ያየኋት እቺ ልጅ የሰማይ አምላክ እግዚአብሔር መንፈስ ነገርሽን ሁሉ የሚያበላሽ ነገርሽን ሁሉ የሚዘጋጋ የሰማይ አምላክ እግዚአብሔር ሲበት ነው አየሁ አሜን በርካከ በስቲ ايه زيت اللي فسد بشي تاكلك يا ليش كده طب قول لي اسكي لا باراتي نماس رندو باور يا زوان يا زوان يا زوان ولا تيك على قاسم بليز كي يباركني الله باركني الله رندو رندو ምን ይሻለኛል ዝም ብሎ እግዚአብሔር ይባርከኛል ይባርከኛል አራ ነው አንደው
ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። እኔ ዝም ብዬ ሳመልክ፣ እኔ ዝም ብዬ ሳመልክ፣ እኔ ዝም ብዬ ሳመልክ፣ እኔ ዝም ብዬ ሳመልክ እየገባችሁ ነው። አሁን የሚያስጨንቃችሁ በረከት ይሆናል። የተከፈተ ደጅ ይሆናል። የተዘጋው ይከፋፈታል። ከዛ እንዲህ ነው የምትሉት፣ አረ እንደው አረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። አረ እንደው አረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። እሺ አንተ ነህ፣ ዘርጋው እጅ። በቃ ከዚህ በኋላ ያንተ ነገር መፈታት ሆኗል። አሜን። ላንተ ነው እየተናገርኩ ያለሁት። ሲሮጥ ነው ያየሁት። አሜን። እግዚአብሔር መንፈስ አሜን፣ አሜን። በኢየሱስ አሜን። እኔ አቤት ላይ ግርግዳ ላይ ጽፌ የመጣሁት ድል አድርጌ መለሳለሁ ብዬ ነው ጽፌ የመጣሁት። ከፈለክ በመንፈስ ማየት ትችላለህ። ይሄንን እውነቴን ነው የምልህ፣ እያየሁ ነው። ይኸውልህ ምንድን ነው የታውቃለህ፣ የምትንከባለል ቀለበት እጅ ላይ ስትገባ አየሁ። አሜን፣ አሜን። በኢየሱስ አሜን። ቆይ ቆይ፣ እኔ አለቅቀኝ የትንቢት መንፈስ አንተ ሟርተኛ እየሰራ እሱ ነው። አሁን የሚቀጥለው ዓመት እሱ በአፍንጫው ይደፋል። አንተ ነው ቀና ብለህ የምትሄደው። እንኳን አስበህበት የገባህበት ተሳስተህ የገባህበት ነገር ሁሉ ከፍ ይላል። አቅደህ እኮ አይደል? ገና አለመህ እኮ አይደል? አለም ትሰራለህ፣ ምን ታደርጋለህ? እስከዛሬ እየተነበይኩ ነው። ስማኝ፣ የራስን ፕሮጀክት ይሰጥሃል። የራስን ነገር እግዚአብሔር ይሰጥሃል። አሜን፣ አሜን። ብዙዎች ስታጠጣ ነው ማይ። አሜን፣ ሃሌሉያ። ሄደ ሄደ ሄደ፣ ወደ ራስ ነው የምትጠቀለለው። አሜን። እኔ እንጃ፣ እኔ ዛሬ ደስ ደስ ይለኛል። ይኸውልህ፣ ከዛ እንዲህ ነው የምትለው። ይኸውልህ፣ አረ እንደው አረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው ኧረ እንደው
ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። መዝገብ ሲሰጣት ያለውኝ አስቴር ለምትባል ሴት ሲሰጣ ያለውኝ አስቴር አምቡና ዴናሲ ኦላ ዴንተሲ አስቴር አና ማኪንተሱ አሁን ስሜን ጥራ ጌታ ሆይ ያልሽ ነበር። Yes, hallelujah. ተናገረኝ በእግዚአብሔር ሰው ያልሽ ነበር። ከንዳ ሳክራባ ጃንዲያ አንተኝም ይያልኩ ነበር። ከኔ በላይ የተቸገረ አለ እንዴ ይያልኩ ነበር። ምን ላርገህ እኔ መንፈስ ቅዱስ? ሂቫንታ ሴካዲያ ማን ነው ስምሽ? አስቴር አስቴር መንዳ ሳካያ ምን ይያልሽ ነበር? ከኔ በላይ የተቸገረ አለ እንዴ? ከኔ በላይ የተጣለ አለ እንዴ? አታየኝም እንዴ? አባቴ ይያልኩ ነበር። ስለኔ አይታየህም እንዴ ይያልኩ ነበር። መጣ ወዳንቺ ልሻል ጌታ ላነጋግርሽ መጣው ይልሻል። አይኔን የፈጠርኩ አላይም ይልሻል። ጆሮን የፈጠርኩ አልሰማም ይልሻል። የጸጉርሽ ቁጥሮች እንኳን በኔ ዘንድ የታወቁ ናቸው ይላል። ማዕበል አናውጦሻል። ሁሉ ነውጥ ነው የሆነው። ሰውም ጥምም ነገሩም ጥምም ሁሉም ጥምም ምን ያለብሽ ማቲን ተካቱ ወዳጅ የሚባሉ ነገሮች ሁሉ ጥምም ብለውብሻል። ሁሉ ነገር ግጭት ብቻ ነው የማየው፣ ሐዘን ብቻ ነው የማየው። የሰማይ አምላክ እግዚአብሔር መንፈስ በነገር ስክር ብላለች ይለኛል። በቃ ይላል የሰማይ አምላክ እግዚአብሔር። በቃ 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 ልክ እንደ ወጥመድ መረብ ከመረቡ ስትወጪ ያለው የሚያስተጋባ ድምጽ ሰማለው። አስቴር ወጥመድ ተሰበረ፣ እኛም አመለጥን። ዋው አባቴ አማካና ካና ካቴና ኢባላቲና ማኩቶ ኖ ቲዮ ተሲ አቢራቫቲና ማካሉተ ነያቲ ጉርጓድ ተደፍኖ አየሁኝ አስቴር። አሜን አሜን። የሞት ጉርጓድ ሲደፈን አየሁኝ። የተደፈነውን ጉርጓድ ተሻግሬ ስትሄጂ አየሁኝ። አሜን። ይኸውልሽ መጨረሻሽ ነበረ። ሰይጣን ሊገልሽ የወጣበት ጊዜ ነው። ሁሉ ነገርሽ ጤናሽ ትክክል አይደለም፣ ያምሻል። የሚንቀሳቀስ ነገር ሆድሽ ላይ ይመለከታለሁ። ይንቀሳቀሳል፣ ይገላበጣል። ወቴ አንዱታንታ ውስጥ እግርሽ ሳይቀር ይቃጠላል። ውስጥ እግርሽ እንኳን ሳይቀር እመለከታለሁ። መቱና ማስ ጀርባሽ ላይ ሁሉ እመለከታለሁ። አይደለም እንዴ የኔ እህት? የሰማይ የሰማይ አምላክ የእግዚአብሔር መንፈስ የሞትን ጽዋ ደፍቻለሁ በቃ ይልሻል ጌታ። ፍርድ ከኔ ዘንድ ወጣ ይልሻል። አንድ እጅ ከሰማይ ሲመጣ የበራ ያለውኝ የወርቅ ጽዋ ያዛ ያለውኝ ኤላይሽ ላይ ሲደፋው እና ተመልሶ መልአኩ ወደ ሰማይ ሲበር አየውኝ። ያዟት ኃይል መጣ አስቷ ጋር አስተኛዋት። ጣም የእግዚአብሔር ምሕረትና ቸርነት ተመልከቱት። በጣም የእግዚአብሔር ምሕረትና ቸርነት ተመልከቱት።
እግዚአብሔር ተመሰገነ ይሁን። እንግዲህ የምታዩትን ይሄን ሰፊ እግዚአብሔር በመህረቱ ሰጥቷል፣ ገስተናዋል። እንግዲህ ይሄን ሁሉ በአገር ውስጥም ከአገር ውጭም ያላችሁ እግዚአብሔር ይባርካችሁ። በአሜሪካ፣ በካናዳ፣ በአውሮፓ ያላችሁ ሁሉ እግዚአብሔር ይባርካችሁ። በአረብ ሀገር፣ በኢትዮጵያ ያላችሁ ወንድሞች እግዚአብሔር ይባርካችሁ። በቸርቻችን ያላችሁ አባሎች በአስራታችሁ በስጦታችሁ ታማኝ ሆናችሁ ሁሉ እግዚአብሔር ይባርካችሁ። እንግዲህ ይሄንን እግዚአብሔር የሰጠንን ቦታ በፍጥነት መገንባት አለብን። አሁን እንግዲህ የፍቅር ግዴታ አለባችሁ። ያው እንግዲህ ያያችሁትን የሰጣችሁት ስጦታ ሁሉ እንደተመለከታችሁት እዚህ የሚያክል በጣም ትልቅ እንደምታዩት የፍቅር ስጦታችሁን አስራታችሁን ስጦታችሁን የሰጣችሁት ያው የእግዚአብሔርን ቤት ልንሰራበት ቦታውን ገዝተናል። ከዚህ በኋላ ያለው ከእኛ ጋር አብሮ ሰራተኛ መሆን ትችላላችሁ። አብሮ ሰራተኛ ልዑል እግዚአብሔር ይባርካችሁ። አብሮ ሰራተኛ መሆን ትችላላችሁ። ፓርትነር በአሜሪካ ያላችሁ፣ በካናዳ፣ በአውሮፓ፣ በአረብ ሀገር ልዑል እግዚአብሔር ይባርካችሁ። በውስጣችሁ እግዚአብሔር ያስቀመጠውን ነገር ሁሉ ልትሰጡ ትችላላችሁ። በተለይ 1500 ሰው 10,000 ብር መስጠት የሚችል ከሆነ በአጭር ቃል ቶሎ ሰርተን እንጨርሰዋለን ማለት ነው። 5,000 ብር መስጠት የሚችል 3,000 ሰው ታገኘን ማለት ነው። ገንብተን እንጨርሰዋለን ማለት ነው። ስለዚህ እግዚአብሔር በረዳችሁ መጠን በምትችሉት ነገር ሁሉ 500 ብር ይሁን 1,000 ብር ይሁን የምትችሉ ሰዎች 50,000 ከትንሽ ጀምሮ መስጠት የምትችሉ ከመቶ ብር ጀምራችሁ 50 ሎሚ ለ50 ሰው ጌጡ ሲሆን 50 ሎሚ ግን ለአንድ ሰው ሸክሙ ነው። ልክ እንደዚሁ ሁላችን ማብረን ቃል በገባ ነው መሰረት ይህንን አብራችሁ እንድትሰሩ በፍቅር ጠይቃችኋለሁ። በተለይ የሰጣችሁ ደግማችሁ ደግሞ ለህንፃው ስራ እንድትሰጡ በፍቅር አበረታታችኋለሁ። ልዑል እግዚአብሔር ይባርካችሁ። በተለይ ልዑል እግዚአብሔር ጤና ሰጥቷችሁ ገንዘብ የሰጣችሁ የባረካችሁ ሰዎች እንግዲህ ተመልከቱ። እንግዲህ የእግዚአብሔርን ቤት ለመስራት እግዚአብሔር እድል ሰጥቷችኋል። በዚህ ደግሞ እግዚአብሔር ይባርካችኋል። ቤታችሁን ይባርካል፣ ልጆቻችሁን ይባርካል፣ ነገራችሁን ሁሉ ይባርካል፣ ይፈውሳል። እግዚአብሔር ታማኝ ነው። የማንም ባለዕዳ አይደለም። ካገኛችሁት ከትንሽ ጀምሮ የትኛውም ወጣት የሆናችሁ ልጆች የሆናችሁ ሁሉ እናንተም የግላችሁን የራሳችሁን መስጠት ትችላላችሁ። በፍቅር ሰርተን እንጨርሰዋለን። በተለይ ከውጭ ሀገር ሆናችሁ ለሰዎች ብር የምትልኩ ሰዎች እባካችሁ አካውንት ስላለን በመንግስት ባንክ አካውንት ላይ ማስገባት በቀጥታ ብትችሉ አንደኛ በቃ በቀላሉ ቤተክርስቲያን ትረዳላችሁ። እንደገና ደግሞ በስነ ስርዓት ብርም ሊደርስ ይችላል። ለሰዎች ሰጡና ሰዎች በትክክል በታማኝነት ብር የማያደርሱ ሰዎች የተለያዩ ሰዎች ሰምቻለሁኝ። ብር ተሰጥቷቸው 1,000 ዶላር ተሰጥቷቸው 2,000 ዶላር ተሰጥቷቸው በትክክል በታማኝነት የማያደርሱ ሰዎች ስላሉ ማለት ነው። እንደው በቃ በጣም ታማኝ ካልሆነ በስተቀር እባካችሁ በጌታ ፍቅር ነው የምጠይቃችሁ። በኦሮሚያ ህብረ ስራ ባንክ ላይ ማስገባት ትችላላችሁ በምታዩት በስክሪን ላይ። እንደገና ደግሞ በንግድ ባንክ ላይ፣ በብርሃን ባንክ ላይ በምታዩት ላይ እዛ ላይ ባለው ባንኮች ሁሉ በቀጥታ ለእኛ ሊደርሰን ይችላል። ልዑል እግዚአብሔር ይባርካችሁ እና ይህን ቦታ በፍጥነት ሰርተን መውረድ አለብን። ይህንንም እንድንገዛ እጆቻችሁን ስለዘረጋችሁ እግዚአብሔር ይባርካችሁ። በየትኛውም ዓለም ላይ ያላችሁ እግዚአብሔር ይባርካችሁ። እጸልይላችኋለሁኝ። ከዚህ ጋር ለመተባበር የምትፈልጉ በአጠቃላይ ትንሽም ትልቅም ለመስጠት የምትፈልጉ ልዑል እግዚአብሔር ይባርካችሁ። እግዚአብሔር ሆይ በኢየሱስ ክርስቶስ እጸልያለሁ፣ እርግማን በጌታ በኢየሱስ ስምና ስልጣን የተሰበረ ይሁን። ማንኛውም የሰይጣን መንፈስ የተመታ ይሁን፣ የክፉ መንፈስ የተመታ ይሁን። ጻድቅ የሰማይና የምድር ንጉሥ እግዚአብሔር አምላክ ሆይ በክርስቶስ ኢየሱስ ስምና ስልጣን የክፉ ኃይል የተመታ ይሁን። እቅዱ ለዘላለም የፈራረሰ ይሁን። በየትኛውም ችግር ውስጥ ያሉ እግዚአብሔር አምላክ ሆይ በመንፈስህ ንካቸው፣ በእጅህ ንካቸው፣ በደግነት ንካቸው። የሰማይና የምድር ንጉሥ ጌታ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ትነካቸው፣ ትዳሳቸው ዘንድ እግዚአብሔር አምላክ ሆይ እለምንሃለሁ። የእርግማን ኃይሎች ሁሉ በኢየሱስ ስም ይሰበሩ። ሰዎች ሁሉ ነጻ ይወጡ። በክርስቶስ ኢየሱስም የክፉ ምንጭ የደረቀ ይሁን። እቅዱ ለዘላለም የፈራረሰ ይሁን። ጻድቅ እግዚአብሔር አምላክ ሆይ ማንኛውም የታመመ ሰው በኢየሱስ ስም ይፈወስ። እጃቸውን ለዚህ ቤተ ክርስቲያን የሚዘረጉ ሁሉ ልጆቻቸው ይባረኩ፣ ቤታቸው ይፈወስ። እግዚአብሔር ሆይ በደግነት በታላቅ ጸጋና ቸርነት ባርካቸው። ልዑል እግዚአብሔር ይባርካችሁ። በዘመናችሁ የእግዚአብሔር ቤት እንደሰራችሁ ታዩታላችሁ፣ ትደሰቱበታላችሁ። እኔም የእግዚአብሔር ቤት ሰርቻለሁኝ፣ እኔም ለእግዚአብሔር ቤት በቃ እግዚአብሔር ከባረከኝ ነገር ይሄን አድርጌያለሁኝ የምትሉበት ለራሳችሁ መታሰቢያ የሚሆን ነገር በቃ እግዚአብሔር በእናንተ በኩል እግዚአብሔር ይሄንን እንደሰራ አፋችሁን ሞልታችሁ መናገር ትችላላችሁ። ደግሞ ልዑል እግዚአብሔር ታማኝ ነው። ቤታችሁን ልጆቻችሁን ይባርካል። ልዑል እግዚአብሔር ይባርካችሁ።